አብዛኛው ሰው ተመሳሳይ ህይወት እየኖረ ሳይቀየር ነው የሚሄደው ከዛ አንድ ሰው ከተቀየረ ዋው እድለኛ ነው ሁላችን እድለኛ ነን አሁን 5000 ያገኘ ከሆነ ማለት ነው ፈጣሪ በቃ 5000 ነው የምታገኝ ብሎ የከለከለ ነው ይመስላል ፈጣሪ ጠይቁ ይሰጣቸዋል ነው ያለው በአፈም ጠይቁ አይደለም በልቦና አምሮ መደመርና ማባዛት ነው የሚያቀው መቀነስና ማከፈል አያውቅም ችግር ማሰብ ከጀመር ችግር ይበዛል ክፉ ሰው ማሰብ ከጀመር ክፉ ሰው ይበዛል ፍቅር ሰው ማሰብ ከጀመር ፍቅሩ ሰው ይበዛል ቴረር ቬርስ መጣ ሄሎ ቴረር ቬርን ባላለው ለፈተነ ነው አይልም ባልጠበቀው መንገድ ነው ፓም የሚያደርግ ቤተሰቦች ደስ ነው የሚላቸው እንኳን ወደ ልብህ ተመለስ አመም አመም አድርጎ ነበር ቡና ይፈላል አሁን ግን አትመለስ ምክንያት ብዙ ጊዜ ተመለሳል ደፋር መሆን ማለት አለመፍራት አይደለም እየፈራ ማሸነፍ ነው ፀሐይ እንዴት እንደምትሰራ ላውቅ እችላለሁ ስለ ፀሐይ አውቄ ስለ ራሴ ካላወቅኩ ምን ትርጉም አለው አሁን ምን ነግራችሁ ያለው ትልቅ ብስራትም ትልቅ መርዶም ነው